يالف يالف راس راساتهم بلا شي براتش مراتش سلام تنس تلن ودد مركاتشوتاچن انديت ناتشو اغزابير مسكن زاري دومو بليو فيديو ودن انت متنا يزارو فيديو غدي ياو اسك زاري علما ميسرون دونا نغرياچو نبر ياو انغدي طيقيقني كمن درسه بلو يطيقيقني سو باين اورم باين اورم اغزابير مسكن يسراون يالوت ياو مسكرم تقمت لي مرقالت بي اسبي نبره غن ياو نغروچ انداسبكواچو ايتساكو يجدولني ادلم غدمنا زيموچ يسبسبكونو አንድ 3 4 መዝሙሮች ይቀሩኛል እነሱ እንግዲህ ካለቁ በኋላ ምን درسበት ይሆናል ለዛሬ ግን እንግዲህ ቃልየን ትንሽ በፕራንክ ክላስ ጨነቀት አስቤያለሁ እንዳትነቀብኝ ፈርቻለሁ በተቻለ መጠን ማትነቀበት ነገር ለማድረግ አስቤያለሁ ይሄ ምንድነው ድምጼ ተበላሸ እናቴ ጉንባን አይዘኝም ሰሞኑ ምንም ነገር የለም ግን ድምጼ ካሁን ካሁን ከዛሬ ነገ ይሻሻላል ብዬ ሳስብ ግን እየባሰበት እየተዘጋየ የምጣብኝ ነውና ምንድነው ምን ሆኜ ነው ምናምን ነገር ብዬ አንዳንድ ድምጾችንም እዛ ሞካክራለሁ ሷ አጠገብ እንግዲህ ከዛ ምትለኝ ነገር ደግሞ አብረን እናይ ይሆናል እርግጠኛ ነኝ ወይ ፍጥ ወጣበት ወይ ደግሞ ሽንኩርት ብላበት ነኝ ሽንኩርት ብላበት ነው ምትለኝ ያው እንግዲህ አብረን እየሳቀን እየተጫወትን ከሷ ጋር እናሳልፍ ይሆናል ከዛ በፊት ግን ወንድሜ እዩ ብዙ ጊዜ ያው ድምጹ ምናምን ነገር አይሞክርምና እስቲ አብረን ብንፈት ነው ድምጹ እንዴት ነው ያምራል አያምራል የሚለውን ነገር ለማየት ደውዬለታለሁ እኔ እዚ መግቢያውን እየተቀረጽኩ ነው እሱ ደግሞ እየመጣ ነው ከሱ ጋር ይሄ ድምጹን ባህሪ ድምጹን ሁኔታ አብረን ምን ላይ ይሆናል ማለት ነው በዚህ አጋጣሚ ዱባይ ውስጥ ላላችሁ እህቶቼ ወንድሞቼ በጣም ደስ የሚል የምስራች ዜና አለ ያው ነግራችኋለሁም ከዚህ በፊት መዝሙር መስራት የምትፈልጉ የምታስቡ ሰዎች ካላችሁ የቤተክርስቲያንን ዶግማ ቀን ነው የተጠበቀ ግጥም ዜማ ካባቶች ከቤተክርስቲያን አባቶች እየተቀበላችሁ እያሳያችሁ እየመረመራችሁ በጸሎት በሱባኤ እግዚአብሔር አምላክን ጠይቃችሁ እንግዲህ በቅርቡ እግዚአብሔር ከፈቀደ ወደ ዱባይ መመጣው ይሆናል በዛም ደግሞ ተገናኝተን አብረን አንዳንድ ነገሮችን እየተማማርን ብዙ ዝማሪዎችን እንሰራለን ብዬ አስባለሁ ያው ግሩፕ ተከፍቷል ኮሜንት ላይ ያላላችሁ እዛው ውስጥ እየገባችሁ አባል መሆን ትችላላችሁ ከዛው ውጪ ደግሞ የምትሰሩትን ዝማሪዎችንም በቴሌግራም እየላካችሁልኝ መዝሙሩን እያዳመጥኩ የሚስተካከለው ነገርም እኔም ባቅሜ እየነገርኳችሁ አብረን እንግዲህ ቤተክርስቲያንን ምናገለግል ይሆናል ማለት ነው ብዙ እንዲህ ቤት ውስጥ ተደብቃችሁ ጥሩ ጥሩ ጸጋ ያላችሁ ዝማሪያንም አላችሁ ተወጣላችሁም ብዬ ተስፋ አረጋለሁ እስቲ እንግዲህ እየመጣ ነው ሲመጣ ደግሞ አብረን ከሱ ጋር ሆነን ያለውን ነገር ምና ይሆናል ከዛ በኋላም ቃልየን ትመጣለች ጥሩ ጊዜ ነው አረብ እየተስፋ አረጋለሁ ሰናይ ክቡር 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 በፍቅርሽ ወላፈን ልቤ ተሰንጥቆ ያላንቺ አልሆን አለኝ ፍቅር ያዝኝና እንዴርክ ይሰጣው እንዴት ደናቹ ግን ስለሆነት ማለት ነው እንደዛ ፍቅር ያዘኝ በለስተል ደንጥን እንዴ ተጀምሮ ተጀምሮ አይደል ፕራንክ ባይሆንና እውነት ከልብ ቢሆን እንደዛ ሙድ ይይብ ቢሆን ነበር ማየት የሚስማ ነበር እንዴስ ጀመረ እንደዛ ሙርቲ ቤኒዝም ላል እንዴ እየለቀስከ ነበር ወጣ አረ በስማ እንዴ ግን እኮ በማረቁ ውስጥ እኮ ይስቃል እኮ ግን ማለት ነው እግዚአብሔርን ብዙ ኮሜንቶችንም እያነበብኩ ነበር ትክክለኛ ፍቅር ያዘው አይነት ሰው ነበር ስታስመስል ነበር ፍቅር ይዘው ነበር ከዚህ በፊት ወይስ ደሞ እንዴት ነው ለም እንዴ ያንን ስሜት እንዴት ልታመጣው ቻልክ አዎ በጣም ቴንኩ ተመጣልኝ ሆነ በመጣልኝ በጣም አመሰግናለሁ ምክንያቱም እንፈልገውና ለተመጣጭ ደግሞ ጥያቄ እንደዚህ ተጠይቂ መመለስ መፈልገው ነበር ተመርካችሁ በዚህ አጋጣሚ ፊልም መስራት ፈልጋለሁ ኦኬ አክቲንግ ላይ በጣም ቢያንስ ጎብዝ ነኝ እና አምጥቻለሁ ብዬ አስባለሁ አን ነገር ተርበተበትክ ግን አምጥቻለሁ ብዬ አስባለሁ ግን ኖርማሊ እንደዚህ ይሆኛል አላቅ አይደል እንደዚህ ተቀለሰሽ አላቅ ግን አምጥቻለሁ ብዬ ተስፋለኝ ታያለ ፊልም ምናምን ከዛ አንጻር ተቶ በቃ አንተ እሱ ተስፋለህ ሴፉ ላይ ለምሳሌ እንደ ስለዚህ ከተስፋለኝ እንዴ ምናምን ያለ ስለዚህ ከተስፋለኝ እንቀመጣ ቆይ እና ተቀመጣለና አልፈልግም ቆይ ስማ አይ እንደውም እሱ ነው ፈልገው ዛሬ አሰብኩት ድምጽህን ለይሆናል ወይ ድምጽ ይሆናል ላይሆን የሚለውን ነገር ማየት መገመት ስለፈለኩ ነው ዛሬ ቃል እየተመጣለች ተርቻታለሁ ድምጽን እንድትብላሽ ከድብርም ኦ እሺ
تكيت مثل تمزلان تقولين تعصت الورينيا سما ما دمت عندك دمت إيه نتبلاش منام النجار عرقين أكتر ما رق عن كذا بفيت جن أنت من جمرية دمت عن شيء مالك في القلب بمنتر بمن بيو زاوني شيء كارا قالو بس تاعك ماله ويسيل هم ميلون أنا مثلا أهو ما تعلن جي أدي أبيلا أني ما أنا أديس كرتا برنامج ولا اسمه ست سعر كوتش كيلن إيه كورتا ما تعرف مش علاش ما نجرو ما تعرف تشرح علاش مسؤول هنديت مال تاون اسمه ست سعر كورونا أنا أهو ما تعلن يا لاتيس بتعرف مسكر له كونجوري ما تعلن مكاز ما تعلن يا مكبتة مكبت ما تعلن يا لام مثلا أديس ما تهلني هون زي قال من دونه ما تهلني من البرد يا كي راسا أتسمت ستة ما تكلش ما تعرف بك عندي نوكر نازع قتك متى من دونه يكون تدير الكل مراك ما من دار في الزي إيش هون مسات إن كيوش مسات إن كيوش تلا لا قاتنا قاتنا كارفة تكمل إيش أنا كنا تمت إيش مسات إن كيوش تلا لا إيش أنت أقوى كيف جبل اسمه؟ ترونة هي ترونة ترونة استنش براس براس تكلم بس تبغى تقول قوي أي مطلع من أبو ثلاثة በነገራችን ላይ እኛ ያው በቤተክርስቲያናችን ኪቦርድ አይፈቀድም ኪቦርድ ያው ስቱዲዮ ውስጥ የሚኖረው የድምጾች የቫይብ ድምጽ የሚፈጠረው በንዝረት ነው በቫይብሬሽን ነውና ያቺ ቫይብሬሽን ተለካለች በኪሎ ሄርዝ ማለት ነውና እነኚህ ያው የታወቁ ኪዎች ናቸው እነኛ ፍሪኩዌንሲዎች የተሰጣቸው ስሞች ማለት ነው CDEFG ማለት ነው እነኚህ ደግሞ ግዴታ አንድ መዝሙር ለማቀናበር ስለሚያስፈልጉ ድምጾቹ መለያ ስለምን ተጠቀምበት ኪቦርድ እንጠቀማለን ከዛ አንጻር ነው እስቲ ነገቦት ነው አሁን አንተ ሲ ነገቦት ኤፍ ነው እስቲ ከፍያልን ከፍያልን እንምጣ እስቲ ደግማ ኤፍ አህርለ እስቲ ጭምበላት እሺ ድምጼ ነው ፈልጋለሁ የምር ድምጼ ነው ምን ማለት አአ አራታ የምር ፈልጋለሁ በቃ ፈልጋለሁ ይሞክር ይገል ይሞክር አንዴ አክሲ ለበራሱ በራሱ ቪዲዮ በራሱ ዩቲዩብ ቻናል ከፈለገ ሞክሩ ይዝምጣን ከን ባኒ ዩቲዩብ ቻናል አይቻለ ተሳክቷል ተበቁ እሺ እስቲ ግን አሁን አንድ እስቲ አሁን ምን ሰጠንኪዎች ይያልፍ ይያልፍ ራስ አራታቸውን በለ እሺ ብራቸው ማለት ملوستي ها يا انت دم سميونو ما عرفنا ها يقول دنگت سو سيچگر اندي بلا نغير دنگت سو سيچگر ما سيگ عالم دنگت سو سيچگر ما من يقول ادغا سيگاطمو ما سو لمطرات لك اندا امبولاس معناتنا اوكي لك اندز انا ما الفلق مش من الفلق من نغير انسرا بقى بقى ماشي يا ولد امبي امبي ماشي نانك نانك من تعرف بس سنت يرفون يخلال شنقلاته سنت يرفون يخلال من اول لما يتسلفلك كله ر ر ر ر ፈደፍሎ ነው ተሰማኝ እዚህ ጋር እሺ በቃ ካሜራ የሚቀመጥበትን ቦታ አራሳችን ፈልገን አዘጋጅተን ካልት ተመጣጣኝ ግዲ ጅስት እናርገው ምን ሰራላት ይሆናል ግማሹ እንደዚህ ናስከባውና አይኖ ብቻ እናጣት እሺ የት ነገር አይ በቃ በኋላ እንመለስ አረ እዩ ምንም ማረግ አልችልም እንግዲ አሪፍ ነው ራሷ እዚህ ቦታ ላይ አስቀምጣ ፕራንክ ሰርታናለች
እና እንግዲህ ያላቀት አስነቀብንም ብዬ ተስፈረጋለሁ ከነቀችም ምን ማረጋለሁ ሀ አረነቀ ሸፍኛለሁ ወነቀ ካሜራ ማስተውቅ አይመስልኝም ወይኔ ፎቶ በቃ ጥፋት ሁሉ ነገር ጥፋት እሺ ጀምር ተፋፋት አውሳ አሁን መጣ አሁን መጣ ዛሬ ማክሽ ይታገልኩልሽ ከዩ ጋር ፓርቲ ያረኩ ነበር እና ምን እንደሆነ አላውቅም እናትዬ ምረ ይለት ቆይ እስቲ ነው ማ አሪፍ ይሆናል ነው ወይ ለይለት ምን ይግረግብሽ እስቲ ለተቀበል ተሰሚልሽ ድምጽ ነው እዚህ እኮ አንድ መረጃ ወጥቶ አረ ድምጽ ምን እንደሆነ አላውቅም እንዴ ይሄ ምን በቃ ይሄን ሳምንት ብታይ ምንም ጉንፋን አላዘኝ ምንም ነገር የለም ግን ምን እንደሆነ አላውቅም እንዴ ይሄ ድሮ ምነካቸውን ፒቾች እራሱ አሁን እየነኩ አይደለም እና እየነኮልካቸው ነው አረ ምንም ነገር የለም ዝግት ምን ሆኜ ነው ጉንፋን ይዞሽ ነበር እንዴ እኔ እንዴት ነው ያ ቆየው ብትሻለኝ አሰሽኝ ነው ነው ከዚህ ጋር መስራት አይ በስራ ዘምር መስኩር ከፈተና በሚጀርክ ከፈተና ዘምር ይላል እሺ ይበቃ ታዲያ ይበቃ ነገር ነው ይበቃ እሱ ተጨቋል ነው ይዝቀልጣል ይብሩ እንደማን ነው ያን ሳልበቢ ሳልጨርስ ነው ወንዱም የሚያነደኝ አረ ምንም አይሆንም በእናንተ ስንብለ ነው ወይ አስሎክ ነበር እ ፍቅር እንጃ
አስሎ ምን አለ ተከለበር ጉሮሮ ከርከሮ ከሆነ ነው ይጃገ እንዴ እንዴ ይዘጋ እ አንቺ ምስቀልሻ በለስቲ አበለ እንደዚህ አርግ አዲስ ምን ላርግ እስከ አሁን ከዛሬ ዘመርካቸው አለ አይደለ እስከ ዛሬ ከዘመርካቸው ውስጥ አሁን ለምሳሌ ማርያም ያርኮሬ ማን ነው ማም ትላንት ወስድና አሁን መሰራቸው ግጥም ላይ ወስድ ግጥም አሁን እንብስላልክ ማለት ነው እኔ ማልገባኝ አይ ፍቅሪ የምንደርስ ፍቅሪ ምንድነው አንዱ ነው ያስጨርስ ያ ይባለው ይጀምርከው ድረስ እንደሱስትል ደግሞ የአንተን እንትን ታጠዋለክ አሁን ለምሳሌ እንደሱስትል እኔ ያው ቃል በጣም የብር እያሳሰበኝ ነው ያለው እየቀደ አይደለም እኮ ቢያንስ አንቺ ያስቅሽ ብዬ ነው እንደሱ ስትል ምን መሰለኝ ምን ይፈጠራል መሰለኝ የአንተን ተሰጦ ታጠዋለክ ስትል እዚህ ጋር ያለው ያንተ ለግለጋ ታጠዋለህ አያ እንደዛ ነው ጫንቆኛል አስቀንቅ ምን የሚያስቀንቅ ነገር አለ እስቲ አበበ በሶ በላ በዚህ ማበል እስቲ እንካ አበበ በሶ በላ በዚህ ማበል አበበ በሶ በላ በልስ በፊት እንደምትለው በፊት እንደምትለው መጣ ይሄ ዶሪ ምናምን የምትለው ለነሱ ዶሪ ፋሶ አ ምን ልካልክ አንተ ايه لا يا مرين ايه ابابا بسو بلا بل ابابا فكر عطا ابابا مثل انتو يا زي نقر كل الناس انت تردشين مري عطكو نقر انت ساكو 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 ترافي لو ስንጠሩ ጣራ አውቆ ነው እንዴ? አፈንጫ ነው ማለት ነው። ያ ተንፋሽን ትሪ ለምታስተዳደር ማለት ለምሳሌ ሴንሰር አለ ለክ እንደሱ ተጋጭቶ የሚያሳደፍ ነውና ያ የሚጋጨው ነገር እካ የሚጋጨው ነገር ተሰብሯል አንተ ማለት ነውና ነገር ይየምስ ማለት ነው የሚገርመኝ በስ አፍንጫ ላይ ይመጣል አያ ከትናጋጋና ከትንገራ ያለው እንትን ቀረቤቷ ያ በቃ ስብር ምን ነው ታራ ጮ በደንብ እስኪ ጮ በደንብ እንዴ እስኪ ማለት ሶበል አለለ አርፎ ቁጥ እኮ ወይ ከራፈረና ተናጋ እዚህ ይታፈራል እ ተናጋና አለሳ ያ ተናጋ አለሳ ተናጋ ነው ከደበ
አያ በግጣል ለምሳሌ አለ ቀደም ያኩክ ቀደም እንግዘኛ ያቺ የፈረንጆች ማን ነው እዚያ ፍንጫ ጋር ያለችው ሴንስ ምታርጓ ሙዚክ እሷ ሴንስ በሚታረግበት ሰዓት ያኛው ሴንሰር ያስተላልፋል ወደዚህ ያ ነው ያንተ ነው የመራቢያ አካሩ እንትብሏል አያ ያ ነው ችግሩ ለምሳሌ አሁን ትናጋ ነው ትናጋ ነው ያ ትናጋ ነው እስቲ ትናጋ እስቲ እስቲ ትናጋ እስቲ አያ ወላወረም እሺ ቆስላል እቺ ሙዚክ ምትባለ ከተበላሸች እዚ ትናጋ ጋር የሚያለችው እዚ ጋር ይለ ከሰር ምትባለች መሰለ በፈረጆች ኒስት ባላለች ከተ ኒስት ባላለች እና እቺ ኒስ ማለት ነው ካ አረ በቃ ስትስፈል እስቲ ነው ነው ስፈል ነው ውድ ተመልካቾቻችን እኔን በበግ ድምፅ ሪሙድ ለመያዝ ሞክረዋል። ቅድም ቁጭ ብዬ ስፈልገው ነበር፣ ይሄ ነገርማ የሆነ ነገር አለው ብዬ እንዴትም ፈልጌ አግኝቻታለሁ። ያው ምንም ማድረግ አልችልም፣ ጫፉን አይቼዋለሁ፣ በደንብ ነው የሚታየው። እዛ ጋር ኮርስ ከኔ ወሰዱ፣ የስልክ ምንድን ነው የካሜራ አደባበቅ ኮርስ እሰጣችኋለሁ። በወር በሳምንት 3 ቀን ለአንድ ወር የሚሰጥ የኔ ፍቅር ተረስ እስኪ በባሽ እኔ ላንቺ ስለስከው እንዲ ጮኬ ጮኬ ያላወራሁ ነገር አለ አንተ ጋር? ምንድን ነው በእናትህ? ለፕራንክ አትመቸው እውነት? ምን ላድርግ እላለሁ? ዝም ብሎ ነው የምትለፈልፈው። ተበቃሽ ላናግዛት እኮ ነው እንዴ? የምር መጀመሪያ የቀለድክ እንደሆነ ገብቶኝ ነበረ። ያው እንደዚህ አይነት ድምፅ እንደማታወጣ ቃለው። ከዛ ግን ያው ካሜራውን ፈልጌ ሳገኘው እንግዲህ አረጋገጥኩ፣ ደስ ብሎኛል። አንዱ ማይክ አውቃል። እኔ ልዝጋላችኋል። አመሰግናለሁ በጣም። ስንት ነገር ጊዜ ነው ያለፈው? ስንት ሪሰርች መሰራቸው ነገሮች ይደርሳል። ጨርሳችኋለሁ። ከዚህ በኋላ ሌላ ነገር የምር ግን ማለት ነው ደግሞ የነበረ የመጣሁት ፈታ አድርጋችሁኛል፣ አዝናንታችሁኛል። እስካሁንም ያው ይህን ያህልም የጠበቅኩ መዝናናት ስለተመቸኝ ነው። ተመልካቾችም እንግዲህ በሰበቡ እንደተዝናናችሁ ተስፋ አደርጋለሁ። እኔም ፕራንክ ለማድረግ ትንሽ ደረጃችሁን ከፍ ማድረግ ይጠበቅባቸዋል። አመሰግናለሁ። በምን ልትገባ አልደርስበትም። ናውጣ ካሜራ ሺት ይሄ ደግሞ ካሜራው ይሄ ደግሞ ካሜራው
كيف حالك؟ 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 ك